የህዋት የሽብር ቡድን ጦርነቱን ህዝባዊ ስላደረገው ህብረተሰቡ በተመሳሳይ መንገድ ጦርነቱን ህዝባዊ እንዲያደርገው የአማራ ክልል ርዕሰ መስተዳድር አገኘው ተሻገር ጥሪ ያቀረቡ። አሸባሪው ህዋት ዳግም የስልጣን ጥማቱን ለማርካት የትግራይ ህዝብን ለመከራ ሀገርን ደግሞ ለክህደት በክህደት መውጋቱ የቡድኑን ጸረ ህዝብነት ያረጋገጠ መሆኑን የትግራይ ተወላጆች ተናገሩ። ከውጪ አሜሪካ በአፍጋኒስታን በነበራት የ20 ዓመታት ቆይታ በታሊባን ኃይል ላይ ያደረገችው ጦርነት በርካታ ውድመቶችንና ኪሳራዎችን ያደረሰ እንደነበረ ተገለጸ። ቆይታችሁ ከአራት ማዕዘን የዜና ወጃችን ጋር ሲቀጥል በማይካድራ ከተማ ነዋሪ የሆነ ወጣት መስጋናው ገበየው በቀን ስራ የቤተሰቡን ህይወት የሚመራ ባወራ ነው። ወጣቱ በርካቶች ህይወታቸውን ካጡበት የማይካድራው ጭፍጨፋም በህክምና እርዳታ ቢተርፍም ሰርቶ መኖር የሚችልበትን ጤናና ጉልበት ተነጥቆ አስከፊ ህይወት እየመራ ይገኛል። ከወጣት መስጋናው ጋር የተደረገውን ቆይታ ትከታተላላችሁ። ተነስልን መድጋሚ ኢቲቪ 4 ማዘን ዜናችን እንደቀጠለ ነው። ጌታቸው ይግዘው ነኝ። አብራችሁን ቆዩ። በቅድሚያም የህወሓት የሽብር ቡድን ጦርነቱን ህዝባዊ ስላደረገው ህብረተሰቡ በተመሳሳይ መንገድ ጦርነቱን ህዝባዊ እንዲያደርገው የአማራ ክልል ርዕሰ መስተዳድር አገኘው ተሻገር ጥሪ ያቀረቡ። የህወሓት የሽብር ቡድን ጦርነት በከፈተባቸው ግንባሮች እየተወሰደበት ባለው ወታደራዊ እርምጃ ከባድ ኪሳራ እንደደረሰበትም ተገልጿል። ሰለሞን ጸጋዬ። የአማራ ክልል ርዕሰ መስተዳድር አቶ አገኘው ተሻገር በወቅታዊ ጉዳይ ላይ በሰጡት መግለጫ የህወሓት የሽብር ቡድን በሰሜንና ደቡብ ጎንደር ዞኖች እንዲሁም በሰሜን ወሎ ዞን ወረራ መፈጸሙን ገልጸው ይህም የሽብር ቡድኑ ኢትዮጵያን የማፍረስ የመጨረሻ ግቡ ማሳያ ነው ብለዋል። የዚህ ጦርነት በጣም ወሳኝ ዋናው ዓላማ ደጋግሜ እንደምናገረው ወረራ ነው። ለነጻነት የሚደረግ አይደለም። የትግራይን ህዝብ ከማናቸውም ነገር ጥቃት ለመከላከል ወረራ ነው፣ ዝርፊያ ነው። እንደ ዝርፊያ የሚካሄድ ጦርነት ነው። ስለሆነም ዋና ዓላማው ግን ዋነኛው ዓላማ የሆነ ሲያበቃ በወረራው ውስጥ የአማራን ህዝብ አንገት ማስደፋት ነው፣ ኢትዮጵያን ማፍረስ ነው። በአሁኑ ሰዓት ጠላት ሰተት ብሎ ገብቷል። ሰተት ብሎ እንዳይወጣ እያደረግ ነው። የሽብር ቡድኑ ጦርነቱን ህዝባዊ ጦርነት ስላደረገው ህብረተሰቡ በተመሳሳይ መንገድ ጦርነቱን ህዝባዊ እንዲያደርገውም አቶ አገኘው ጥሪ አቅርበዋል። ጠላት ጦርነቱን ህዝባዊ አድርጎታል። ጠላት ወያኔ ጦርነቱን ህዝባዊ ስላደረገው እኛም ህዝባዊ እንድናደርገው በዚህ አጋጣሚ ጥሬ ነው አሰላለፍ ፈልጋለሁ። እንደ ህዝብ መነሳት መቻል አለብን። ስለዚህ በየአካባቢያችን ጠላት መቆሚያ መቀመጫ እንድናሳጣው በዚህ አጋጣሚ ጥሬ ማስተላለፍ ፈልጋለሁ። በዚህ ጊዜ አርበኞች መፈጠር መቻል አለባቸው፣ መፋለም አለብን ማለት ነው። ስለሆነም የጠላት ይሄ ጦርነት ህዝባዊ አድርገን መታገል መቻል አለብን ነው። ባለፈውም ጊዜ ያደረግነው ጥሪ ይሄን ነው። ለክተት ጥሪ የተሰጠው ምላሽ በጣም እናደንቃለን። ስለዚህ ከዚህ ቀጥሎ መላ ህዝቡ ይሄንን አውቆ ጠላትን ለመከላከል በሚደረግ ጥረት ወደዚህ ህዝባዊ ጦርነት እንድንገባበት በዚህ አጋጣሚ ነው ለማሳሰብ ፈልገው። ህብረተሰቡ በተሳሳቱ መረጃዎች ሳይረበሽና ሰርጎ ገቦችን በንቃት በመከታተል የህልውና አደጋውን መቀልበስ እንዳለበት አቶ አገኘው ጥሪ አቅርበዋል። ህብረተሰባችን ከማህበራዊ ሚዲያ አሉባልታዎች ራሱን መጠበቅ አለበት። ማህበራዊ ሚዲያ የራሱ የሆነ አዎንታዊ አስተዋጽኦ አለው። በዚህ ጦርነት ውስጥ እየተፈጸሙ ያሉ ግፎችን በማጋለጥ በመሳሰሉት። ስለሆነም አንዱ ዲጂታል ወያኔ በተለያየ መንገድ የሚገለቃቸው መረጃዎች ህዝባችን ሊረብሸው አይገባም። ዛሬ ተነስቶ ደብረ ታቦርን ያስኩት፣ ነገ ተነስቶ አዲስ አበባን ያስኩት፣ ከነገ ወዲያ ተነስቶ ደብረ ብርሃንን ያስኩት እያለ ሊለቅ ይችላል። ይሄን ሲሪየስሊ መታገል መቻል አለብን። በማህበራዊ ሚዲያ መሸበር የለብንም። ስራቸው ስለሆነ እነዚህ ሰዎች ማለት ነው የውሸት ዜና ይለቃሉ። ስለዚህ መረጃ ምንጫቸው መሆን መቻለበት ህብረተሰቡ ነው። እኛ መረጃ መስጠት አለ። በየጊዜው መረጃ እየሰጠ ነው። አንዱ ነገር ይሄ ነው። ሁለተኛ ሰርጎ ገቦች ወሬ ይነዛሉ። ሰርጎ ገቦች ቄስ መስለው ይመጣሉ።
ሰርጎ ገቦች ሚሊተሪ ልብስ ለብሰው የልዩ ኃይል ልብስ ለብሰው ኦር የሚሊሻ ዩኒፎርም ለብሰው በቃ ጦርነቱ እንዲሆነ ጦርነቱ እኮ ችግር ገጠመው ሸሽተን መጠናል አልቻልናቸውም እንዲህ ብሎ ያወራል ሆን ብሎ ይሄን ቤተክርስቲያን ውስጥ ያወራታል ይሄን ህዝብ ውስጥ ያወራታል ይሄ ከቻሉ ሰራዊት ውስጥ መሃል ይገባሉ ስለዚህ እነዚህን ሰርጎ ገቦች መታገል መቻል አለብን ባገኘናቸው ጊዜ በቁጥር ስለማለ ብዙ ሰው ብዙ ሰርጎ ገብ ይዘናል በነገራችን ላይ እንድታቁ ወደ ከተሞቻችን በርካታ ሰርጎ ገቦች ገብተዋል ስለዚህ በሰርጎ ገብ ላይ የምናደርገው ቁጥጥር ሲሪየስ መሆን መቻል አለበት ይሄ ማለት ሁሉንም የትግራይ ተወላጅን ጠርጥር ማለት አይደለም በነገራችን ላይ ሰርጎ ገብ ስንል የትግራይ ተወላጅ ብቻ አይደለም ከተለያዩ የህብረተሰብ ክፍሎችም አግኝተናል ከተለያዩ ብሔር ብሔረሰቦች ማለት ነው ስለዚህ ሰርጎ ገብ ነው ነጭ ወሬ የሚያወራ ሽብር ወሬ የሚያወራን ሰው አውቀን ለዛ ተገቢ የሆነ መልስ መስጠት አለብን ሁሉም የህብረተሰብ ክፍል የክተት ጥሩን ተከትሎ እያደረገ ያለውን ተሳትፎም ርዕሰ መስተዳድሩ አድንቀዋል ለኢቲቪ ዘገባ ሰለሞን ጸጋይ ባህር ዳር አሸባሪው ህወሓት ዳግም የስልጣን ጥማቱን ለማርካት የትግራይ ህዝብን ለመከራ ሀገርን ደግሞ በክህደት መውጋቱ ቡድኑ ያለውን ጸረ ህዝብነት ያሳየበት እንደሆነ የትግራይ ተወላጆች ተናገሩ። ቡድኑ ጠፍቶ ሀገር ሰላም እስክትሆን ድረስ ከሀገር መከላከያ ሰራዊት ጎን ተሰልፈው የሚጠበቅባቸውን አስተዋጽኦ ለማበርከት ዝግጁ መሆናቸውንም ነው የተናገሩት። ቶማስ ኃይሉ። አሸባሪው ህወሓት በትግራይ ልጆች አንደበት ትግራይ በዚህ ሰዓት ከመቀሌ ውጭ ወድማለች። ቲፒኤልኤፍ በሰራው ኃጢአት ቲፒኤልኤፍ በሰራው ሸፍጥ ሴራ እድሜ ልካቸው ሴራ ነው። ቲፒኤልኤፍ ስግብግብ ነው። ቲፒኤልኤፍ ጉሰኛ ነው። ቲፒኤልኤፍ ዘረኛ ነው። ቲፒኤልኤፍ ጎጠኛ ነው። ቲፒኤልኤፍ ከፋፋይ ነው። ለዚች አገር ነቀርሳ ነው። አያስፈልግም። ስለማያስፈልግ ደግሞ ይሄንን ጥሪ እኛ ወደ ግንባር እንዘምታለን በቀር እኛው ራሳችንም ቲፒኤልኤፍ ብቻውን አይምን መከላከያ ሰራዊታችን ብቻውን እንዲሞት አንፈቅድም። ህወሓት ናቹራሊ ስግብግብ ነው። የትግራይ ህዝብ አይወክልም። የኢትዮጵያ ህዝብ አይወክልም። ይወክላል ከተባለ ሰይጣን ነው የሚወክለው። ደም የጠማው ነው። አላማው በተደጋጋሚ በራሱ ሚዲያም እንደገለጸው ኢትዮጵያን ማፈራረስ የሚል አላማ አንግቦ ነው እየተንቀሳቀሰ ያለው። በዚህ መሃል ግን ደሃው ምስኪኑ ህፃኑ ትምህርት ቤት መዋል የነበረበትን የትግራይን ህዝብ በየአካባቢው እየተጎዳ እንደሆነ በተደጋጋሚ እያየን ያለነው ጉዳይ ነው። ስለዚህ ይሄን አላማ ደግሞ መፈጸም እንደማይችል መተግበር እንደማይችል የኢትዮጵያ የተባበረ ክንድ ይሄንን እንዳያደርግ እንደሚያግደው ለወደፊት የሚሰራበት ጉዳይ ነው ማለት ነው። በህወሓት አይን ስልጣኑ ከነካበት ነው እንጂ ያገር ሀብት መንዘረብ ተርኩ ምንም አይደለም። ይሄ የሰራበት የሰራበት የመጣ ነው። ይሄ ታወቀ ነው። የኢትዮጵያ ህዝብ ማንንም ያውቃል። በቢሊዮን ዶላር ዘርፈ ብትሄድ ስልጣኑ ብቻ ከነካበት ነው እንጂ ካንተ ጋር የሚታገል የነበረ እንጂ ስለ ብር ስለ ምናምን ስለ ሀገር ምናምን ኬር የለውም። ሌላኛዋ የትግራይ ተወላጅ አርቲስት ሰናይት ኃይለ ማርያም አሸባሪው ህወሓት ጥቅምት 24 የመከላከያ ሰራዊት ላይ ያደረሰው ጭፍጨፋ በእጅጉ ካስቆጫቸውና ለመከላከያ ሰራዊት ያላቸውን ፍቅር በዚህ ማከገለጹ ዜጎች መካከል ናት። ስጦት ለዚያጀግና ጎራዴ ስላችው ደጋግሞ ድል ማድረጋ ልምዱን ማውቃችው ስጦት ጎራዴውን። እኔም አብሬህ ነኝ። የኢትዮጵያ መከላከያ ሰራዊት ይሄ ነገር እስከ መጨረሻው ቢያልቅ ነው ባጭር ጊዜ ውስጥ ምኞቴ ማለት ነው። በጣም ንጹሃን ዜጎች እያለቁ ነው። በጣም ትንንሽ ወጣት ልጆች እያለቁ ነው። ነገ ኢትዮጵያ ብለን ምን ሰራትን ኢትዮጵያን የሚሰሩልን እያጣናቸው ነው ያለነው። ሰከን ብለው ተቃዋሚ ፓርቲዎች ይሁኑ እዛ ጦርነቱን የጀመሩትም እዚህም ያሉት መንግስትም በደንብ ጫና መንግስት ይሄ መርጠን ይመራናል ያስተዳድረናል ኢትዮጵያን ይመራል ብለን የመረጥነው ፓርቲ በተለይ ጫን ብሎ አሁን ላንዴና ለመጨረሻ ጊዜ ይሄን ነገር ቢያስቆምልን ብዬ ነው። በጣም አስከፊ ነው ያለ ያለው። በጣም አስከፊ ነው። በጣም አሳዛኝ ነው። ሁላችንም የየራሳችንን ልናደርግበት ልንረባረብበት የምንችልበት ነገር ነው ያለው። እኔ እንደ ባለሙያ ይሄንን አገር የረዳ አገር እየደገፈ ያለ መከላከያ ለመደገፍም ጭምር ደሜንም ለመስጠት በተፈጥሮ የታደልኩትንም ለመስጠት ከኋላ አጋር ለመሆንም ነው በቁርጠኝነት
እዚህ ቦታ ላይ የተገኘሁት። አሸባሪ ህዋት እንግዲህ እንዲ ነው ለስልጣን ሲል አረመናዊ ተግባርን ከመፈጸም እስከ ከኢትዮጵያ ብሔራዊ ጥቅም ተጻራሪ ከሆኑ ኃይላት ጋር ተሰልፎ ሀገርን በለመደው በባንዳነት ተግባሩ የሚከዳ ህዋት በሚወስደው እሱ አደጋ የትግራይ ህዝብ እየተጎዳ ነው፣ ሌላው ህዝብም እየተጎዳ ነው። ነገር ግን ህዋት ለትግራይ ህዝብ ጉዳት ታስባለች ብሎ መጠበቅ ግን አይቻልም። ምክንያቱም እየሰሩ እንደሆነም ያየን ነው። በጣም ብዙዎች ለጦርነት እየማገዷቸው ነው ከፈቃደኝነታቸው ውጪ። አት ሴም ታይም እየተፈናቀሉ የሞቱ ውድመትም እየመጣባቸው ነው ያለው። ስለዚህ ህዋት አንባል ሁኔታ ለትግራይ ህዝብ ተሰራለች ብሎ ማሰብ ትንሽ ከብዳል። አንቲ ኢትዮጵያ ስኮንድረስ በኢትዮጵያ ሲቲ በተቃራኒ ቆመ አካል ስኮንድረስ። ስለዚህ ምንድነው ማድረግ ያለበት? የራሱንም ወክላሉ የሚለውንም የትግራይ ልጆችንም ሌላውንም ብሔር በሙሉ ማጥፋት፣ ያንን ስቃይ እንደ ጦርነት ስትራቴጂ የመጠቀም ስልትና ማሸነፍ ነው። በመስመሮች ታልፈዋል። ነዛ ስለሳለፉ መከላከያውን የመታበትን ህዝብ በደል የደረስክበትን ህዝብ እንደገና መንግስት ሆኜ ልምጣ ብትል ማለት ታስተዳድር ነው። የመታውን ህዝብ የበደልከውን ህዝብ እንዴት ነው የምታስተዳድረው? ስለዚህ በኃይል ለመፋነ ደግሞ በኃይልም አይቻልም። ለትግራይ ተወላጆች አበሳ፣ ለኢትዮጵያ ደግሞ ነቀርሳ ሆኖ የዘለቀው ጽንፈኛው ህወሓት ለማስወገድ ግን ዜጎች በአንድነት መሰለፍ ለነገ የማይሉት ተግባር ሊሆን ይገባል። በዚህ ጉዳይ ላይ ተጨማሪ ሐሳብና ማብራሪያ እንዲሰጡን እንግዳ ጋብዘናል። የህግ ባለሙያ ናቸው። አቶ የሽዋስ አድማሱ ይባላሉ። እዚህ ስቱዲዮ ይገኛሉ። ጤና ይስጥልኝ። ስለመጡልን አመሰግናለን። መልካም። የህወሓት የሽብር ቡድን በኢትዮጵያና ኢትዮጵያውያን ላይ ሲያደርስ የነበረው በደልና ጭቆና እንዴት ይታወሳል? ከዚህን ጀምር እስኪ። መልካም። መሰረታዊ ችግር ዘረኝነትን መሰረት በማድረግ ህወሓት ኢትዮጵያ ውስጥ ስልጣን ላይ ከወጣ ጊዜ ጀምሮ ኢትዮጵያን በዘር እንድትከፋፈል፣ ዜጎች ሰብአዊና ዲሞክራሲያዊ መብቶች እንዲጣሱ፣ የትግራይ ህዝብ ከሌሎች የኢትዮጵያ ወንድሞቹ ጋር በሰላም ሰርቶ እንዳይኖር ከፍተኛ ግፍ ሲፈጽሙ ነው የቆዩት። ይህን ጉዳይ ምናልባትም ዜጎች ለዘመናት ስቃዩን ተቋቁመው በህዝብ ማዕበል ከስልጣን ሲያስወግዱት ላለፉት 3 ዓመታት በዝርዝር አይተነዋል የበደሉን መጠን። ማለት የምችለው ይሄን አጠቃላይ ህወሓት አሁን ላይ እየተጠቀመ ያለው ህዝባዊ ማዕበልን ታሳቢ ያደረገ የጦርነት ታክቲክን ለመቀልበስ ጦርነቱ ባለባቸውና በርካታ ዜጎች በተገፉባቸው አካባቢዎች ላይ ሊደረግ የሚገባው ነገር ምን መሆን አለበት ይላሉ? ህወሓት በመሰረቱ ቅድም እንዳልኩት በዘር ላይ የተመሰረተ ፖለቲካው ወጥቼበታለሁ ለሚለው የትግራይ ብሔረሰብ ቀርቶ ለማንም የሰው ልጅ የሚጠቅም መልካም አስተሳሰብ አይደለም። ይህን ተከትሎ በስልጣን ላይ ለመቆየት በሚያደርገው ያልተገባ ተግባር ህዝቦችን በብዛት በጦርነት በማሰለፍ እንደገና ወደ ስልጣን ለመውጣት የሚያደርገው ድርጊት እጅግ ኋላ ቀርና በዚህ ክፍለ ዘመን ከወታደራዊ ሳይንስ አኳያ ከሆነ ከፖለቲካል ፍልስፍና የማይጠበቅ ነው። በዚህ ምክንያት የትግራይ ወጣቶች፣ የትግራይ ህጻናት ወደፊት ተረካቢ የማይኖርበት ሁኔታ በአደንዛዥ እጽ ምንም እንኳን ስለ ጦርነት ምንም አይነት ግንዛቤ የሌላቸውን ለአቅመ አዳም ያልደረሱ ህጻናትን ሳይቀር አሰልፈው የሚያደርገው የጦርነት ሂደት እጅግ አሳፋሪ ነው እና የሚወገዝም ተግባር ነው። ይህንን ከመመከት አኳያም እንግዲህ እየተሄደበት ያለ በርካታ ነገር አለ። በርካታ ኢትዮጵያውያን በነቂስ ወጥተው ሀገራቸውን ለመጠበቅ ህዝባቸውን ለመጠበቅ በተለያዩ የስልጠና ማዕከላት የሚገኙ አሉ፣ አሁንም እየገቡ ያሉ አሉ። በተለያዩ ክልሎች ውስጥ የሚገኙ ልዩ ኃይሎችና መንግስታትም የክልል መንግስታት ማለት ነው ድጋፎችን እያደረጉ እንደሆነ ይታወቃል። መላ ኢትዮጵያውያን በነቂስ የተነሳሱበት ወቅት ላይ ነው የምንገኘው። ከህብረተሰቡ እንደ በአጠቃላይ ምን ይጠበቃል ይላሉ? እኔ አሁን ባለው ሁኔታ እውነት ለመናገር የኢትዮጵያ ህዝብ አሁን ባለበት ስሜት፣ አሁን ባለው ተነሳሽነት፣ አሁን ባለው ቁርጠኝነት ጠንክሮ እንዲሰራ ነው የማሳስበው። ምክንያቱም ህዝቡ
አይደለም በአሁን ሰዓት ለጦርነት የሚሰለፍ ወታደር ተፈልገው የማይገኝበት ዘመን ከመንግስት ሰራተኛ እስከ ወጣት በራሱ ተናሳሽነት ህይወቱን አንድ ህይወት መስዋዕትነት ለመክፈል ዳር እስከ ዳር ተነስተዋል። ይሄ ህዝብ ይሄንን የተለየ ነገር ያደርግም ለሌለኝም አሁን ባለው ተነሳሽነት አሁን ባለው ጽናት አሁን ባለው ቁርጠኝነት ይሄ ቡድን ለኢትዮጵያና ለትግራይ ህዝብ ነቀርሳ ሆኖ ቅንጣትም ታህል ጊዜ የሚሰጥበት ሁኔታ እንዳይፈጠር በዚሁ መከተል መቻል አለበት ነው ማለት። ህዝቡ በርካታ አስተዋጽኦ ያደርጋል። አቅም ያለው ወታደራዊ ብቃት ያለው በግንባር ባልሀብት በገንዘብ እውቀት ያላቸው በእውቀት ማንኛውም ህብረተሰብ ክፍል በሚችለው አቅሙ እየተባረበ ነው ያለው። ይሄንን ሙቀት ይሄንን ጽናት ጠብቆ ነው መዝለቅ ያለበት ማለት የምችለው ይሄ ነው። መልካም አቶ የሽዋስ አድማሱ የህግ ባለሙያ መተው ለሰጡን ማብራሪያ ከልባ አመሰግናለሁ። መልካም ከኢትዮጵያ ቴሌቪዥን ዜናው እንደቀጠለ ነው። አሸባሪው ህወሓት በፈንቲረሱ ዞን በጋሊኮማ የዘር ማጥፋት ጭፍጨፋ ከፈጸመባቸው 240 ንጹሃን ሰዎች በተጨማሪ የሟቾች ቁጥር እየጨመረ መምጣቱ ተገለጸ። ዘገባው የአፋር ብዙሃን መገናኛ ድርጅት ነው። መለሰ አምዴ ያቀርበዋል። በአፋር ክልል ፈንቲረሱ ዞን አውራ እዋ ያሎና ጉሊና ወረዳዎች ተፈናቅለው በጋሊኮማ ትምርት ቤትና ጤና ጣቢያ ተጠልለው የነበሩ ንጹሃን ህፃናት ሴቶችና አዛውንቶች ላይ አሸባሪ ህወሓት በአንድ ቀን የጨፈጨፋቸው የንጹሃን ቁጥር 240 መድረሱ ይታወቃል። ይሁን እንጂ በየቦታው ከብቶች ሲጠብቁ የነበሩ ንጹሃንን ጭምር የጨፈጨፈ መሆኑንና በየጊዜው ከባድ ጉዳት ደርሶባቸው የነበሩ ህይወታቸው በማለፉ የሟቾቹ ቁጥር እየጨመረ ይገኛል ተብሏል። የቴሩ ወረዳ ሴቶች ህጻናትና ወጣቶች ጽፈት ቤት ኃላፊዋ ወይዘሮ ካዲጋ ያሲንና የክልሉ ሰላምና ጸጥታ ቢሮ ምክትል ኃላፊው አቶ ቢላይ አህመድ በንጹሃን አርብቶ አደር ማህበረሰብ ላይ የደረሰውን ጭፍጨፋ በቦታው በመገኘት ጎብኝተዋል። ማታ ለሊት 9 ሰዓት ነው የተጠቀሰው። ይሄ ቤቱ የሚታያቸው አሁን እዚህ የነበሩት ህብዝንትን ማለት ነው ህብዞች ሽማግሌዎችና ሴቶችም ህጻናቱም ሁሉ እዚህ የነበሩት ሁሉ በቦምብና በትልቁ መድፍ ነው የመቱት። ሰው በጣም ተጎድቷል፣ ሙታል ተጎድቷል። 200 ምናምን ሴትና ህጻናት ነው አሁን እዚህ የሞቱት። ብዙ ህዝብ የሚኖርበት ከተማ ነበረች። እዚህ 9 ሰዓት ህዝቡ ላይ ንጹህ አርብቶ አደር ህዝብ ላይ ትልቅ ከባድ መሳሪያና በሌሊቱ 9 ሰዓት በከፈቱት ውጊያ ብዙ ሴቶች፣ ብዙ ህጻናት፣ ብዙ ሰው ሙተዋል እና ከዚህ ደግሞ የጠፉ አርብቶ አደር ህጻናት ልጆችም አሉ። በጋሊኮማ በአንድ ቀን ከተፈጸመው ጭፍጨፋ በተጨማሪም በየቦታው ከብቶች ሲጠብቁ የነበሩ ንጹሃን ነዋሪዎች በአሸባሪው ቡድን መገደላቸውን ቤተሰቦቻቸው ገልጸዋል። ብዙ ቤተሰቦቼ ሞተውብኛል፣ ባለቤቴም ሞተውብኛል። 5 ልጆቼ ያላባት ቀርተዋል። መሞታቸው የተነገረን ሬሳቸውን ግን ማግኘት ያልቻልን ቤተሰቦቻችንም እዛው በገዳዮቹ እጅ ነው ያሉት። እንስሳቶቻችንም እንዳለ ወስዷቸዋል፣ እያረዱን በልተዋል። ሜዳ ላይ ነው የቀረ ነው ያሳባ ዶብኮቺ ዶክረብ። እኔ ወንድሜ ሞተውብኛል፣ ልጄም ሞተውብኛል። ብዙ ሰው ነው የሞተብኝ። የደረሰብኝን መናገር ይከብደኛል። አያባገቡ እንደሃያ ያው አሁን ጁንታ የጀመረው ጦርነቱ ላይ ብዙ ወንድሞች ነው የሞተው። እኔ ራሴ ማካ የአጎቴ ልጆች 4 ነው የሞተው። የአጎቴ ልጆች ማለት ነው 4 ነው የሞተው። እንዳለ አንድ መሳሪያ ዘማ አልነበረም። የተኩሱትም ደግሞ ትልቁ መርፍ ነው። ደግሞ በርቀት ላይ ሆኖ ነው የሚተኩሱት። ብዙ ሬሳ አሁን እነሱ ጋር ነው ያለው። ከኔ ከሞቱት ላይ 2ቱ ከ15 ዓመት በታች የሆነ ልጆች ናቸው፣ ህፃናቸው ናቸው። 2ቱ ደግሞ ወደ 20 እድሜያቸው 20 ዓመት ይሁን። የሽብር ቡድኑ በአንድ ቀን ጭፍጨፋ የፈጸመባቸው የ240 ንጹሃን የቀብር ስነ ስርዓት እንደተፈጸመ በወቅቱ የነበሩ የሃይማኖት አባቶችና የአካባቢው ነዋሪዎች ገልጸዋል።
እዚ 3 እዛ ጋ 4 እዛ ደግሞ 2 እና 3 ያደረግን ባንድ ላይ ቀብረናል። እስካሁንም ድረስ መሞታቸው የሚታወቅ ግን ደግሞ ያልተገኙ ሰዎች አሉ። በዚህ የቀብር ቦታ ከዚህ በፊት የሞተ ሰው የሚቀበረው ተቆፍሮ ነበር። ያን ለማድረግ ግን ጊዜው ስላልፈቀደና ስላልተቻለ ባንድ ላይ በማድረግ በተለያዩ ቦታዎች ለመቅበር ችለናል። የዘር ማጥፋት ነው የተከሄደብን። ዘገባውን ያደረሰን የአፋር ብዙሃን መገናኛ ድርጅት ነው። ረፍት በሌለው ፋታ በማይሰጠው የሰው ሀገር ኑሮ ሁላችንም የምንለፋለት ምክንያት አለን። እናቴ ከእያንዳንዱ ጥረት ጀርባ ትልቅ እድል አለ። እድል ግን በጥረት ካልታጀበ ብቻውን ዋጋ የለውም ትለይ ነበር። እንድጥር ታግዘኛለች፣ ደስቴን ትካፈላለች፣ ትወደኛለች። ለቷን ባይመልስም ዘወትር በልፋቴ ድግፋታለሁ። እርሶ የድርሻውን ይወጡ። ብልሆች የት መገኘት እንዳለባቸው ያውቃሉ። እኛም ወዳጆቻችንን እንዴት እድለኛ ማድረግ እንዳለብን እናውቃለን። ከሐምሌ 15 እስከ መስከረም 32014 ዓ.ም ተመረደ ድረስ ከውጭ አገር በገንዘብ አስተላላፊዎች በኩል የተላከለውን ገንዘብ ከባንካችን ሲቀበሉ፣ በስዊፍት አድራሻችን ሲቢቴ ታገቢ ሲደረግሉ፣ እንዲሁም የውጭ አገር ገንዘቦችን ሲመነዝሩ ዘመናዊ የቤት አውቶሞቢል፣ ባለ 3 እግር ተሽከርካሪዎች እንዲሁም ላፕቶፕ ኮምፒውተሮችን አሸናፊ የሚያደርጉት እድል ቁጥር በስልኮ ይደርሶታል። ከምን ጊዜም አጋሮ በቀረበሉት ገጸ በረከት ባለ እድል ይሁኑ። ይቀበሉ፣ ይመንዝሩ፣ ይሸለሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ከነ መጣት ዝሮ የኢትዮጵያ መከላከያ ሰራዊት ለትግራይ ህዝብ በጣም በቃ በክረምት ላይኝም አጨዳ ላይ የሆነ ልማት ገደም እንደዛ አይነትም ለትግራይ ህዝብ በጣም የሰራና ቆይታል። ከዛ የሰራ ያለ ግን ይሄን ነው ኔታው ሲፈጠር እንደዚህ መፈጠሩ በጣም እኔ በራሴ በጣም ያሳዝናል። ከደቱ እንደሰው ስታየው እንደራሴ አሁን ወንድሜ ያለ መከላከያ ሰራዊት በወንድሜ ላይ ነው የተደረገው ይሄን ማለት ነው። ይቀርለኛ ምን ማናቅ ልጆች ለማንም ማተል የሚችል ነው። እኛ ተታለና ተሸውደናል። ከጥፋታችን ተምረን ላረግነው ጥፋቱም ጸጽቶናል። አንገታችን ማስደፉተናል። እኛ ከአንድ ማህፀን ወጥተን ይሄን መፈጠር አልነበረበትም። ከመሃል ተፈጥሯል። ባንዲራው ከአባቶች የደም እኮ ነው። አባቴ ወታደር ነው። ለዛች ባንዲራ ብሎ ነው የወደቀው። ቅድሚያ ለሀገራችን ቅድሚያ መስጠት ነበረብን። እሱም ጥፋታችን ነው። የአሸባሪው ህወሓት እና ሸኔ በጋራ ለመንቀሳቀስ ስምምነት መፍጠር የአሸባሪው ህወሓት የፕሮፓጋንዳ ስልት ነው ሲሉ የሐዋሳ ዩኒቨርሲቲ ምሁራን ገለጹ። የሽብርተኞቹ ዓላማ ለኦሮሞ ህዝብ በማሰብ ሳይሆን በጋራ ሀገር ለማፍረስ የያዙትን ተልእኮ ለማሳካት መሆኑንም ምሁራኑ ገልጸዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ዋለሊ ታምር ያቀርበዋል። ህወሓት ስልጣን ላይ በቆየባቸው ዘመናት ህዝብንና ህዝብን በማጋጨትና በመከፋፈል ኢሰባዊ ተግባር ሲፈጽም ነበር የሚሉት በሐዋሳ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ጥናት መምህር አወላሊ አሁን ደግሞ የሽብር ቡድኑ ሀገር ለማፍረስ የሚቻለውን ሁሉ እያደረገ ይገኛል ይላሉ። ለድርጅቱ ትንሽ ወጣ ያለ ሐሳብ ያላቸው የሚላቸውን ግለሰቦች እያስወገደ እየገደለ እነሱን እያጠፋ የሚገደሉትን እየገደለ ደብዛቸው የሚጠፋውን ደግሞ ደብዛቸው እያጠፋ ይኖረ ነው። እንኳን ለሌላው አካባቢ ህዝብ ቀርቶ እዛው የትግራይ ተወላጅ የሆነ ትግራዋይ የሆነ ግለሰብ እንኳን ለድርጅቱ ትንሽ ኢትዮጵያዊ ፍላጎት ያለው ነው ብሎ የሚያስበው ከሆነ ደብዛ ማጥፋት፣ መግደል፣ ያለምንም የፍርድ ቤት ሂደት ደብዛ ማጥፋት፣ ንብረትን ማውደም ያካታል የቴሮሪዝም ትርጉሙና ይህን ስናይ በትክክል የህወሓትን ባህሪ በደንብ የሚገልጽ ሆኖ እናገኘዋል። የሽብር ቡድኑ በስልጣን ዘመኑ በኦነግ ሽፋን የኦሮሞ ተወላጆችን ሲያሸማቅቅ መቆየቱን የሚናገሩት የፖለቲካል ሳይንስ መምህሩ ቡድኑ በአሁኑ ወቅት ከሸኔ ጋር ትብብር መፍጠሩ ሀገርን በጋራ ለማፍረስ ያላቸውን ተልዕኮ ያሳያል ብለዋል። አንድ ትግል ፍሬ እንዲያፈራ ትልቁ ጥያቄ ህዝባዊ መሰረት ነው እና ህወሓት አሁን ህዝባዊ መሰረትን ያጣ የትግራይ ክልል ህዝብንም በግድ አስገድዶ እምቢ ያለውን እየገደለ እያታገለ ያለ ድርጅት ነው እና ከኦነግ ሸኔም ጋር ሆነ ሌሎች ኢትዮጵያን ከሚጠሉ አካላት ጋር ቢጣመር ቢጋባ ምንም የሚያስደንቅ
ምንም የሚገርም ነገር አይኖርም። ህዋት ከሸኔ ጋር ጥምረት መፍጠሩ ለኦሮሞ ህዝብ አስቦ ሳይሆን እኩይ ተግባሩን ለማስተካከት ነው ያሉት በሐዋሳ ዩኒቨርሲቲ ታሪክ መምህር የሆኑት በለጠ ሱጌቦ በበኩላቸው ህዋት ለኢትዮጵያና ለኢትዮጵያውያን ፍቅር የሌለው ቡድን መሆኑን ገልጸዋል። አዲስ የታሪክ ሪዮት ዓለምን ነው ኢትዮጵያ ውስጥ የፈጠረው የህዋትና የሸኔ ሆነግ ማለት ነው። ያ ማለት ምን ማለት ነው? ከዚህ በፊት ኢትዮጵያ ውስጥ ለስልጣን የሚደረግ ሽኩቻዎች አሉ። በንጉሶች መካከል የውስጥ ትልቅ መቃረን አለ። በዛ ተቃርኖ ንጉሱን ለማውረድ የሚደረግ የሚካሄድ ብዙ ጦርነቶች አሉ። የማስገበር ግብር ለማስገበር የሚደረጉ ጦርነቶች ላይ ብዙ ፈጀት ይፈጠራል። ግን የውጭ ወራሪ ኢትዮጵያ ላይ ሲመጣ የነበራቸውን ነገር አደብ ገዝተውት አስቀምጠውት በሀገር አንድ ላይ ይዘምታሉ። ኢትዮጵያ አሁን ላይ የተፈጠረችው ትልቅ በ21ኛው ሴንቸሪ ለኢትዮጵያ ትልቅ አደጋ የሆነው የውስጥና የውጭ ጠላት ነው። በሽብር ድርጊት ልምድ ያካበተው አሸባሪው ህወሓት ሸኔን የተልእኮ አጋር ነው ማለቱ ፕሮፓጋንዳ በመንዛት የሚጠቀምበት አንዱ የጦርነት ስልቱ ነው ይላሉ። ለኦሮሞ የመጀመሪያ ጠላት ሆኖ የተነሳ ነው። በኦሮሞ ህዝብ፣ በኦሮሞ እናት፣ በኦሮሞ ወጣት፣ በኦሮሞ ምሁራን ደም ላይ ቆሞ ከህወሓት ጋር ጋብቻ መፈጸሙ የሚጠበቅም ነው። ግን እምብዛም ወደ ክፉ ወደ ሌላ ነገር ይወስዳል ተብሎ አይጠበቅም። አንደኛው የፕሮፓጋንዳም ስትራቴጂ ነው፣ በሌላ ስታይል ማለት ነው። ለምን ከህወሓት ጋር ህወሓት ከሸኔው ነገር ጋር አንድ ሆነ የሚለው ነገር በሌላው በመላው በኢትዮጵያ አካባቢ ላይ የሚፈጥረው የሆነ ቴንሽን አለ። እንድምታው ሰፋ አድርገው የሚያስቡበት አለ። እነሱ ይሄ የፕሮፓጋንዳ ጦርነታቸውን ወደ ለማሸነፍ የሚጠቀሙበት አንድ ስትራቴጂ ብዬ ነው እኔ በግሌ የምወስደው። የሽብር ቡድኖቹ ህወሓትና ሸኔ ከውጭ ጠላቶች ጋር በጥምረት በመቆም የያዙት ሀገር የማፍረስ ሴራ የማይሳካ ምኞት መሆኑን ነው ምሁራኑ የተናገሩት። በዚህ ጉዳይ ላይ ተጨማሪ መረጃ የሰጡን በሲቪል ሰርቪስ ዩኒቨርሲቲ የዲፕሎማሲና ዓለም አቀፍ ግንኙነት መምህር አቶ እንዳለ ንጉሴ ህወሓት ከኦነግ ሸኔ የሽብር ቡድን ጋር ፈጽም ያለሁ ያለው ጥምረት ቡድኑ ከአመሰራረቱ ጀምሮ ሽብርተኛ መሆኑን ማሳያ ነው ብለዋል። ግን ከመጀመሪያው ጀምሮ አሸባሪ ነው፣ የሚሰራው ስራም አሸባሪነት ነው። በበረሃም እያለ መንግስትም ሆኖ እያለ አሁን ግብዓተ መሬቱን በሚጠናቀቅበት ደረጃም እያለ አሸባሪ ነው። ስለዚህ ይህ አሸባሪነቱን ግን በአሸባሪነት ህግ ውስጥ ሆኖ የሚጫወታቸው ጨዋታዎች አሉ። ስለዚህ ማስመሰል ነው፣ አንዱ አሁን ማስመሰል ነው። ራሱ ነው ሁሉም ጋር ያለው። በነገራችን ላይ አሁን ለምንድን ነው ራሱ ነው ምልህ፣ አሁን ትግራይ ውስጥ እንኳን ብትሄድ ማለት ነው ሃይማኖተኛ ነው ሰው፣ በጣም የታወቀ ነው። እንዲህ አይነት ነገር ይሄ ቡድን ግን ሃይማኖትን አይወድም፣ ስነ ምግባርን አይወድም። ፕሮሞት የሚያደርገው በሙሉ ይሄ በአሸባሪነት ሂደት ውስጥ ያለ ኤሌመንቶች ናቸው የሚያደርጉት። አሸባሪው ህወሓት ሲያሳድደው ከነበረው ኦነግ ሸኔ ጋር አብሬ እሰራለሁ ማለቱ ህወሓት በማስመሰል ባህሪው ሀገርን ለማፍረስ ያለውን ጽኑ ፍላጎት ገሃድ እንዲወጣ አድርጓል ብለዋል አቶ እንዳለ ንጉሴ። በጣም የማስመሰል የማታለል ባህሉ አሁን እኮ ኢትዮጵያውያን በትዕግስት ነው ያስጨረሱት። ያንን በትዕግስት ምክንያቱም እንዲህ ባይሆን ኖሮ ዝግጁ ነው ኤኒ ታይም ለማፍረስ። አሁን የቆጨውና ያንቀጠቅጣቸው እኮ ያ ነው፣ እስከ መጨረሻው ድረስ ምን አይነት ወንጀል የሚሰሩ ማለት። ስለዚህ መልማዩም ራሱ ነው፣ አሳሪውም ራሱ ነው። ሌላውን ምን ለማድረግ ነው? መቀጣጫ ለማድረግ እኮ ነው። ከኔ ጋራ እንደዚህ የምታደርጉ ከሆነ እንደዚህ ነው። ለምንድን ነው ታዲያ? ወንድሞቻችን እኮ እያለቀሱ ነው አይደል? አሁን ለኢትዮጵያ አንድነት ሲሄዱ ምናየው እኮ የተለየ ታምር አለ። ትምህርቱን አበላሽቶት ነበር የዛን ሰዓት። ስለ ባንዲራ፣ ስለ ሀገር፣ ስለ ኢትዮጵያዊነት ማንሳት ክልክል ነው። አገሪቱ የአሁኑ ድረስ ያሉት እኮ አገሪቱ ነው። ኢትዮጵያ ግን በጣም ወርቃማ ስም ያላት ነች። ሁሉም የሚወደው ነው። ሁላችንም እንከበርበትና እኛ አይደለንም አፍሪካውም አረቡም ፕራውድ የሚያደርጉበት ነው የዓለም እንትን ማለት ነው። እሱ ግን በጣም የበታችነት ስሜት እና ደግሞ ይሄ በተለይ እንግዲህ በሌላ ሰው በሚቀረጽበት ሰዓት አንድ ሰው ሙሉ ሰው ነው ማለት አይቻልም፣ ዝም ብሎ ለብሶ ስለሚንቀሳቀስ ነው እንጂ። ስለዚህ ኢትዮጵያውያን አሁን እኮ ቦታ የለውም። አይደለም ከኦነግ ሸኔ ጋራ ከማንም ጋራ ሆኖ ቢመጣ ኢትዮጵያውያን ምን እንደሚያደርጉ አሁን ያውቁበታል፣ አሳይተዋልም ደግሞ ያንን ንብረት እኮ። ስለዚህ ምንድን ነው ዋናው ጉዳይ አሁን እያንዳንዳችን መንግስት ብቻ አይደለም ኮንሽስ ነው፣ ባህሪውን ነው ማወቅ ያለብን። ቲፒኤልኤፍ በአሸባሪዎች መዝገብ ውስጥ ያለ ነው። ምዕራባውያኑ ለጥቅማቸው ሲሉ አይደለም ከእሱ ጋር ከቢንላዲን ጋር ሰርተዋል እኮ። ትዊተርን በመጠቀም የኢትዮጵያን እውነታዎች ለዓለም አቀፍ ማህበረሰብ ማሳወቅና የአሸባሪው ህወሓትን ሴራ የሚያጋለጡ ዘመቻዎች ተጠናክረው ቀጥለዋል። የቡድኑን እኩይ ተግባር ለማጋለጥ ትዊተር ወሳኝ የማህበራዊ ትስስር ገጽ እየሆነ መጥቷል። ሰለሞን አበጋዝ።
ትዊተርን በመጠቀም ኢትዮጵያ ውስጥ ያለውን እውነታ ለዓለም አቀፉ ማህበረሰብ የማሳወቅ ዘመቻም በኢትዮጵያውያንናም ትውልደ ኢትዮጵያውያን ተጠናክሮ በመቀጠል ላይ ነው። አሸባሪ ህወሓት የሚነዛቸውን ያሰት መረጃዎች በማጋለጥናም የቦኑን እኩይ ተግባራት ዓለም አቀፉ ማህበረሰብ በግልጽ እንዲያውቃቸው በትዊተር በፎቶ በተንቀሳቃሽ ምስልናም መልእክቶችን በስፋት እየተላለፉ ይገኛሉ። የትዊተር አካውንቶችን በስፋት በመክፈት ኢትዮጵያውያንናም ትውልደ ኢትዮጵያውያን የኢትዮጵያን እውነታዎች ለማሳወቅ ቁጥራቸው እየጨመረ መጥቷል። ከሰሞኑ በከፍተኛ ቁጥር ትዊት ሲደረጉ ከነበሩ መልእክቶች መካከል አንዱም አሸባሪው ህወሓት ቡድን በንጹሃን ዜጎች ላይ የፈጸማቸውን ወንጀሎች ምን ያህል ባለም አቀፉ ማህበረሰብ ዘንድ እየተዘነጉና ቡኑን ከማውገዝ ይልቅ ዝምታን የመረጡ ሀገራትና መገናኛ ብዙሃን እንዳሉም መልእክቶች ተጋርቷል። በሀገሪቱም የተለያዩ አካባቢዎች ለተፈጸሙ ወንጀሎች አሸባሪው የህወሓት ቡድን በገንዘብ ፋይናንስ ከማድረግ ጀምሮም በቀጥታ ተሳትፎም ህብረተሰቡን ለቂት መዳረጉንም በትዊተር ዘመቻው ላይ በስፋት የተላለፉ መልእክቶች ናቸው። አሸባሪው ቡድን ህወሓት በኃይል በአማራና በአፋር ክልል ያደረገውን ወረራ ተከትሎ በንጹሃን ዜጎች ላይ ያደረሰው ጥቃት ንጹሃን ዜጎች ለልቂት ላስገደደው መርፈር እንዲሁም ለግድያ መዳረጋቸውን በትዊተር ዘመቻው በስፋት ከተላለፉ መልእክቶች ይጠቀሳሉ። ምዕራባውያንና መገናኛ ብዙሃኖቻቸው ግን ለጉዳዩ ጆሮ ዳባ ልበስ ማለታቸውም በትዊተር ዘመቻው በስፋት ከተጋሩት መልእክቶች አንዱ ነው። ኢትዮጵያውያንና ትውልደ ኢትዮጵያውያን በአሸባሪው ህወሓት ላይ የጋራ አቋም ይዘው በትብብር በቡርኑ ላይ ዘመቻን እያካሄዱ እንደሆነ የሚገልጹ ትዕይንተ ህዝቦችም በትዊተር ዘመቻው ከተላለፉት ይጠቀሳሉ። በደብረ ታቦር ከተማ ህዝቡ በነቂስ ወጥቶ ከተማችንንና ሀገራችንን ከቡርኑ ለመታደግ እንዘምታለን የሚለው ትዕይንተ ህዝብም ግላጭ በሆኑ ፎቶዎችና መልእክቶች ተላልፈውበታል። በውጭ ሀገራት የተደላደለ ህይወት እየመሩ ያሉና የአሸባሪው ቡድን ህወሓት አባላትና ደጋፊዎች ልጆቻቸውን በአውሮፓና አሜሪካ እያስተማሩም ኢትዮጵያ ውስጥ ያለች የትግራይ እናት ግን ልጆቿን ከጉያዎቿ እየተነጠቀች ወደ ጦርነት አውድማ እንደሚያመሩባት ትዊተር ዘመቻው አመላክቷል። በዚህ ጉዳይ ላይ የምዕራባውያን መገናኛ ብዙሃን በሌሎች ሀገራት ሲፈጸም ዝም እንደማይሉት ሁሉም ስለምን አሸባሪ ህወሓት ይህንን ጉዳይ ሲፈጽም ዝምታን መረጡ የሚለውም በትዊተር ዘመቻው በስፋት ከተላለፉት መልእክቶች አንዱ ነው። ታላቋን ሀገር ኢትዮጵያን ከአሸባሪው ህወሓት ቡድን ሀገርን የማፈራረስ ሴራ መታደግ የህወሓት ቡድንን ለመፋለም መስዋዕትነት እየከፈሉ ውድ ኢትዮጵያውያን ሲኖሩም፣ በሌላ በኩል ደግሞ ተጽዕኖ ፈጣሪ በሆነው የማህበራዊ ትስስር ገጽ ትዊተር የኢትዮጵያን እውነታዎች ለማሳወቅናም የህወሓት ቡድን ሴራ ለዓለም አቀፉ ማህበረሰብ ለማጋለጥ በስፋት እየተረባረቡ ነው። ይህ ተግባር ተጀመረ እንጂ ገና አላለቀም። የትዊተር ዘመቻን በየቀኑ እየተቀላቀልን ኢትዮጵያን መታደግ እውነታዎችን ማሳወቅም ይገባል። የአፍሪካውያን እድገትና ብልጽግናውን እንዳይሆን ምዕራባውያን የተለያዩ ስውር ደባዎችን ይፈጽማሉ። በተለይም ለለውጥ የሚሰራን አፍሪካዊ መሪ ከውጥኑ ለማስቀረት የሚሰሩት ምዕራባውያኑ ዜጋውም የተረጅነት ስነልቦናን እንዲይዝ ለማድረግ በተለያዩ ተቋሞቻቸው ጫናዎችን ያሳድራሉ። አቤል ሙልጌታ። በምዕራባውያን የቅኝ ግዛት ዘመን አፍሪካውያን በርካታ ሀብቶቻቸው በቅኝ ገዢዎች ተዘርፈዋል። ቅኝ ገዢዎቻቸው ይህንን በማድረጋቸው ከፍተኛ ኢኮኖሚ አቅምን ዛሬ ላይ ገንብተው ሌሎች ሀገራት ራሳቸውን በመቻል ከጥገኝነት እንዳይላቀቁና የተረጅነት ስነ ልቦናን እንዲያስፋፉም አድርገዋል። ለሀገሩና ለሀገሩ ዜጎች መለወጥ የተጋ ሀገሩን ከድህነት ለማውጣት በቁርጠኝነት የሚሰራን መሪ ደግሞ በተለያዩ ምክንያቶች በጠላትነት ይፈርጁታል። ከዚህ በተቃራኒው ሲጠሩት አቤት ሲልኩት ወዴት የሚል ደግሞ ተላላኪ መንግስትን በማቋቋም ድህነቱን ጸጋው አድርጎ የሚቆጥር ዜጋን እንዲገነባም ያደርጋሉ። ለዘላለሙም ተረጂ ሆኖ ያለውን ተፈጥሮ ሀብት ለነሱ የሚያስረክብ ህዝብና መንግስትንም ይመሰርታሉ። ይህንን የምዕራባውያንን ሴራ በማክሸፍ ለሀገር አንድነትና ለህዝባቸው ሁለንተናዊ ለውጥ የተጉ መሪዎችን ውጥን ለማምከን የተለያዩ አጀንዳዎችን በመፍጠር ከተቻለ ከስልጣን በማውረድ ወይንም ደግሞ የያዙትን የለውጥ ሂደት በማደናቀፍ ቀዳሚ ተግባራትንም ይከውናሉ። ለዚህም ማሳየው እንደ አውሮፓውያን አቆጣጠር በ1983 ዓመተ ምህረት በአፍሪካዊቷ ሀገር ቡርኪና ፋሶ የተከሰተውን ማስታወስም ያስፈልጋል። የአፍሪካው ቼጉቬራ በመባል የሚታወቀው ቶማስ ሳንካራ ውጥኑን መና ያስቀሩበት ምዕራባውያኑ እንደሆኑም ታሪካቸው ያስረዳል። አፍሪካውያን በአንድነት እንዲቆሙና ጠንካራ ኢኮኖሚ በመገንባት ከተጽዕኖ ለመላቀቅ መስራት እንደሚገባ ቶማስ ሳንካራ የለኮሰው የልማት አብዮት ከሀገሩ አልፎ መላ አፍሪካውያንንም አንቀሳቀሰም። ብዙ የልማት ስራዎችንም በአጭር ጊዜ በሀገሩ ቡርኪና ፋሶ ያለምንም የውጭ እርዳታ መስራትንም ቻለ። ዜጋውንም ለልማት አነቃቀው። አፍሪካውያንም ከምዕራባውያን የምግብ እርዳታ ለመላቀቅ በቁርጠኝነት መስራት ይገባናልም አለ። Suffisamment
በሀገራችን የሚመረተው እኛ ለመመገብ በቂ ነው። እንደውም ከሚያስፈልገን በላይ ማምረት እንችላለን። እንዳለመታደል ግን በቂ የሆነ ተቋም የለንም። አሁንም ድረስ የምግብ እርዳታ በልመናን ፈልጋለን። የዚህ አይነቱ ድጋፍ ከጥቅሙ ይልቅ ጉዳቱ ይብሳል። በመሆኑም ይህ ተግባር ሁሌም በተረጅነት ስነልቦና ውስጥ እንድንሆን ያደረገ ነው። እንዲህ ያለውን ነገር በሀገራችን አምርተን መተካት ይገባል። ይህንን መለወጥ ግድ ነው። ምክንያቱም የሚመግበን የራሱን ፍላጎት ሊጭንብን ይፈልጋልና። የዚህ ወጣት መሪ ራስን የመቻል እንቅስቃሴ ደግሞ ለምዕራባውያኑ ስጋት ሆነባቸው። አፍሪካ ወትሮም ጥሩ መሪ ስታገኝ ምዕራባውያኑ ጠብቆ የማክሰም ልማድንም ገንብተዋል። በመሆኑም ሀገራቸውን በጥቅም አሳልፈው በሚሰጡ ባንዳዎች መፈንቅለ መንግስትም ተደረገበት። የጀመራቸውም ውጥኖች ተቀለበሱ። ወዳጁና ጓደኛው በነበረው ብሌስ ኮምባውሬ ከምዕራባውያኑ ጋር በማሴርም ተገደለም። ብሌስ ኮምባውሬ በትረ ስልጣኑን ይዞ ፍላጎታቸውንም ለምዕራባውያኑ አሳካ። ህዋትም በኢትዮጵያና በኢትዮጵያውያን ላይ ይህንን የምዕራባውያን ዓላማ ከግብ ለማድረስ አሁን ላይ እየተውተረተረ ይገኛል። የቡርኪና ፋሶ ዜጎች ግን አብሪ ኮከብ የሆነውን መሪያቸውን ቶማስ ሳንካራን ለዘላለሙ ተነጥቀው ዛሬም ይናፍቁታል። በኢትዮጵያም አሁን ላይ ያለው የመነቃቃትና የመልማት ፍላጎት እና ራስን የመቻል ሳቤ ማደግ ደግሞ ነገ የሚታዘዝና በእጅ አዙር የሚጠመዘዝ መንግስት የሚያሳ ጣመሆኑን ተገንዝበው ምዕራባውያኑ ኢትዮጵያን ከትንሳኤዋ ጉዞ ለማስቀረት በአሸባሪ ህዋት አማካኝነት ርብርብ እያደረጉ ይገኛሉ። በተለይ የህዳሴው ግድብ ለኢትዮጵያና ኢትዮጵያውያን ይዞ የሚመጣው ትልቅ እድል እንደሆነም ይታመናል። ይህንንም ፕሮጀክት ለማደናቀፍ የተደረገው ጫና ኢትዮጵያውያን መመከትም ችሏል። በዚህ ሁኔታ በርካታ ጠላቶቻችን የኢትዮጵያውያንን የማድረግ አቅም በማየታቸው ስጋትም ሆኖባቸዋል። በተለይም የሀብቶቻቸው ምንጮች የሆኑት አፍሪካውያንን ለመቆጣጠር ተኝተው የማያውቁት አንዳንድ ምዕራባውያን ሀገራት ኢትዮጵያንም ለማፍረስ የመጨረሻ ያሉትን ጥረት እያደረጉ ነው የሚገኙት። ለዚህም የኢትዮጵያን ክብር እያዋረደ ህዝቧንም ለመከራ ለመዳረግ ጥረት እያደረገ ያለውን አሸባሪ ህዋትን በመደገፍ መላው ኢትዮጵያውያንን በእጅ አዙር ቀኝ ግዛት ለመያዝ በተላላ አሸባሪ የህዋት ቡድን የሚተዳደርም ተላላኪ መንግስትን ለመመስረት ከሀገራት መንግስታት ጀምሮ በዓለም አቀፍ ተቋሞቻቸው እንዲሁም መገናኛ ብዙሃናቸው በኩል ተናበው በመንግስት ላይ ጫና እየፈጠሩ ያሉት። ለዚህም ግባቸው መሳካት ደግሞ አሸባሪ ህዋት ከወደቀበት በማንሳት ወደ በትረ ስልጣኑ መመለስ የግድ ብሏቸዋል። ይሁንና እንዲህ አይነቱን ሴራና የሀገር ሉዓላዊነት መዳፈር ለመመከት ደግሞ ዜጋው በንቃት መጠበቅና አንድነቱንም ከመቼውም ጊዜ በላይ ማረጋገጥም ያስፈልገዋል። እዚህ ወጣት ኃይል የመጀመሪያና የመጀመሪያው ዓላማው ሀገሩን ማስከበርና ሀገሩ በነፃነት ኮርታ እንድትቀጥል የማድረግ ነው። ትውልዱ ደግሞ አብዛኛው በወጣቶች የተገነባ ነው። ስለዚህ ወጣቶች ልክ ከአባቶቻቸው የተረከቡትን ታሪክ ለሚቀጥለው ለልጆቻቸውና ለልጅ ልጆቻቸው ለማስተላለፍ ዛሬ ያለውን ሴራና ከበባ ማክሸፍ ትልቁ ዓላማቸው ሊሆን ይገባል። በኢትዮጵያውያንም ታሪክ በሀገራቸው ኢትዮጵያም አንድነት መደራደር የማይታሰብ መሆኑ በቅርቡ የታየው አንድነት መንፈስ ለዚህ ሕያው ምስክርም ሆኗል። በጦላይ ማሰልጠኛ ማዕከል የሚገኙ መልመል ወታደሮች ስልጠናቸውን ሲያጠናቅቁ አሸባሪዎችን ለመደምሰስ ዝግጁ መሆናቸውን ገለጹ። በማዕከሉ የሚገኙ ሰልጣኞችን የኪነ ጥበብ ባለሙያዎች አበራርተዋቸዋል። መረጃው የሰናይት ንጉሴ ነው። የሚያቀርበው ደግሞ ዋለልይ ታምር ነው። የመንግስትን ሀገር የማዳን የዘመቻ ጥሪ ተከትሎ ኢትዮጵያን ከአሸባሪዎች ለመጠበቅ ከተለያዩ የሀገሪቱ ክፍሎች የተውጣጡ ወጣቶች በጦላይ ወታደራዊ ማሰልጠኛ ማዕከል ስልጠና ጀምረዋል። ከብሔራዊ ቲያትር፣ ከኦሮሚያ ባህል ማዕከል፣ ከኢትዮጵያ ኮሜዲያን ማህበርና ከሌሎችም ተቋማት የተውጣጡ የኪነ ጥበብ ባለሙያዎችም በጦላይ ወታደራዊ ማሰልጠኛ ለሚገኙ ምልምል ወታደሮች ዝግጅታቸውን አቅርበዋል። የ
የጦላይ ከፍተኛ ባለሌላ ማረግ ትምርት ቤት ዋና አዛዥ ብርጋዴር ጄኔራል ጦምሲዶ ፊጣሞ ኢትዮጵያን ለማዳን ዘምታለው የሚለውን ሀገራዊ ጥሪ ተቀብለው የተቀላቀሉ ምልምል ወታደሮችን ለማበረታታት በቦታው የተገኙ የኪነጥበብ ባለሙያዎች ኢትዮጵያን ካሸባሪዎች ለመጠበቅ የትግሉ አካል በመሆናቸው አመስግነዋል። ዛሬ እናንተ እዚህ መገኛት ከተለያዩ ሀገራችን ክልሎች ተውጣጥተው እየሰለጠኑ ላሉ ምልምል ወታደሮች ደስታ ከመስጣቱም በላይ የኢትዮጵያን አኩሪ ባህልና የአባቶቻችን የጀግንነት ወኔ የበለጠ እንዲላበሱ የሚያደርግ በመሆኑ ላቅ ያለ ኩራት ይሰማናል። አገርን ለማዳን ወስነው የመጡ ምልምል ወታደሮችም ክብር እንደሚገባቸው ነው ብርጋዴር ጄኔራል ጦምሲዶ ፊጣሞ የገለጹት። ሀገሬ ኢትዮጵያን ለማዳን እዘምታለሁ ብላችሁ ከተለያዩ ክልሎችና ዞኖች በራሳችሁ ፍላጎት የመከላከያ ሰራዊታችንን ለመቀላቀል ወስናችሁ የመጣችሁ ውድ የኢትዮጵያ ወጣቶች መንግስታችን፣ መላ ህዝባችንና መከላከያ ሚኒስቴር ለእናንተ ታላቅ አክብሮት አላቸው። የሰላም ሚኒስትር ዴታ ወይዘሮ ወርቅነሽ ብሩ አገርን ለማዳን የመጡ ምልምል ወታደሮችን አመስግነዋል። መርጣችሁ ወዳችሁ ፈልጋችሁት የመጣችሁት መከላከያ ወታደር መሆን ክብር ነው። ወታደር መሆን ክብር ነው። እንኳን ደስ ያላችሁ። ኢትዮጵያም ከተጋረጠባት ፈተና የምትወጣበት ቀን ሩቅ አይሆንም ያሉት ሚኒስትር ዴታዋ የዚህ ታሪክ አካል የሆናችሁ የኪነጥበብ ባለሙያዎችም ባደረጋችሁት በጎ ምግባር ታሪክ ሲያስታውሳችሁ ይኖራል ብለዋል። የኪነጥበብ አባላትም ለጀመራችሁትና ያደረጋችሁት ላላችሁ ትልቅ አስተዋጽኦ መከላከያ የጸጥታ ኃይል መዋጋት የሚችለው ህዝቡ በሞራል አብሮ ሲሆን አብሮ ሲደግፈው የኪነት ባንዱም ሞራል ሲሰጠው አብሮ ሲሆን አይዞ ባይ ሲኖረው በጋራ ሆኖ ነው ጠላት ማሸነፍ የሚቻለውና ብቻችንን በመሳራ ብቻ ጠላት የምናሸንፍ ስላልሆነ ሁሉም ተንቀሳቅሶ ይሄንን ጠላት ለአንድና ለመጨረሻ ጊዜ ለመደምሰስ ግባተ መሬቱን ለመፈጸም ሁሉም በጋራ እየተረባረበ ነውና ለነሱም ትልቅ ምስጋና ይገባቸዋል። ምልምል ወታደሮችም ስልጠናቸውን ሲያጠናቀቁ አሸባሪውን የህዋት ቡድን ለመፋለም በቂ የስነ ልቦናና ወታደራዊ ዝግጅት እያደረጉ መሆኑን ገልጸዋል። በማይካድራ ከተማ ነዋሪ የሆነው ወጣት ምስጋናው ገበየው በቀን ስራ የቤተሰቡን ህይወት የሚመራ አባወራ ነው። ትህነግ ባደራጃቸው ጨፍጫፊ የሳምሬ ወጣቶች ጥቅምት 30 2013 በማይካድራ ከተማ ከተፈጸመው ማንነትን መሰረት ካደረገ ጅምላ ጭፍጨፋ መካከል ሰለባ ነው። ወጣት ምስጋናው በርካቶች ህይወታቸውን ካጡበት ጭፍጨፋ በህክምና እርዳታ ቢተርፍም ሰርቶ መኖር የሚችልበትን ጤናና ጉልበት ተነጥቆ አስከፊ ህይወት እየመራ ይገኛል። ራሄል ፍሬው አነጋግራለች። ከራሳን ምስጋናው ገበየው እባላለሁ። ምኖር በማይካድራ ከተማ ነው። የጉልበት ስራ ነው ሰርቼ የምመራው። ሁለት ዓመት ግን ትዳር አድርጌያለሁ። መታወቂያ የለነ፣ መሬት የለነ፣ ዝም ብለን በጉልበት ስራችን የነሱ ስራ እየሰራን እንተዳደራለን። ጥቅምት 30 በማይካድራ ከተማ አማራ የተባለ በቃ እየዞረ ዝጉ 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 ሲባል ከዛ ትግሬ ቤት ከፍቷል፣ ከዚያ እኛ ደግሞ ተዘግቷል ሌባ ሲባል ሌባ ነው የመጣ ሲልም ዘጋን። ከዚያም መለያቸው ነው ለእነሱም ቤት የተዘጋ ቤት እየተከፈተ እየወጣ እያረደ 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 አማራ የተባለ እያረደ ሴት መለኩሴዎች ሳይቀሩ እንኳን አዛ ጨረሱና በቃ በገጀራም በፋስም በካራም እንዳልሆነ ያደረጉ እሳት ጀመሩ። በቃ ዳር ሲገሉ አደረው የሞተውን እንኳን ከሞተው ጋር አንዳንድ ያልሞተ ካለ ዶክተር ዶክተር እና ይላሉ። ምክንያቱም የተመታ ሰው ዶክተር መጣል ብሎ ይነሳል። ያ ሰው ሲነሳ እየጨረሱ ነው የሚሄዱ። አሁን ደግሞ ወደዚህ ሄዱና ዶክተር ዶክተር እዚህ ቁስለኛለና ና ይላሉ። ከዚያ ሰው ደግሞ ዶክተር መጣል ብሎ ቀና ሲሄድ በካራ ሆኖ ዘርግፎ ይሄዳል። እና ስራ ሲሰሩ አደሩ። በቃ አዳራቸው የቀን ሰራተኛ የተባለ ምግብ ትሰራ ነበር ባለቤቴ ከኔ ቤት የሚጠቀሙ ነበሩ። እና እንደተዘጋን ከቤት በሩን ሰብረው እየጎተቱ አንገታቸው እየገተቱ አንገታቸው በሙሉ አንገት የሞቱት አንገት አንገታቸው ተቆርጦ ለብቻ ለብቻ የተገኘ ወንድሜም አለ ያጎቴ ልጅ ማለት እነሱን ሲቆርጧቸው ከዚያ በመስኮቱ ዘለልኩ ስል ደግሞ በዛኛ ያዘናኔን መጀመሪያ ከዚህ ላይ መታኝ። ከዚህ ላይ እንደመታኝ ሰወድቅ አንደኛው ቀን አድርጎ ያዘና ከዚህ ላይ አለኝ። ከዚህ ላይ ሲሆን ይህን ራሴ እንደዚህ ግፍፍ ብሎ ሲወድቅ ያን ያፌን የራሴን ካፌ አምቶ አጎረሰኝ የተቆረሰውን። ከዚያ ይህንም በካራ ወጣኝ፣ ይህንም በካራ ሰነጠቁኝ፣ ይህንም መቱኝ በገጀራ
ከዚያ ደግሞ እንዳመልጠን ሌላ ሰው ብለው ሄዱ። ከዚያም በኋላ እኔ ተሰውር ያለ በቃ ምንነቴንም አላውቅም። አዚ የኛ መከላከያ ወስዶ እንዳነሳኝ ከዚያ ከርኩኝ ከክምና እስከሆነም በክምናን ያለውኩ እየታከምኩና አሁንም ያለው ገንዘብ ሲያቋርጠ ብቻ የተወሰነች ገንዘብ ሳገኝ አሜሪካ ለማረጋጋት ወደ ክምና ለመድ አላቋረጥም አሁንም እየታከምኩ ነው። ይሄ 3 ጊዜ ተሰፍቷል ራሴ ከዚያ ጎንደር እኮ ሁለት ወርቆች ያለው ክምና ከዚያ ጎንደር ከቆየ ወደ ደሞ በያል ሰወጣ በመተድበት ጤና ጣቢያ ታጠባው አልቆፈል ስታጠብ በዚያ በቤት ሰምጀ ስታጠብ ቆየው ገንዘብ እየከፈልኩ ከዚህ መጥቼ ጎንደር በነጻነት ታከም ከዚህ መጥቼ ገንዘብ እየከፈልኩ ታከም ሳቋረጥ ይፈነዳል። እዚህ ላይ ነው በቃ ለመፈንዳት የሚሞክር እዚህ ነው። አሁን ጭንቅላቴ በቃ እንቅስቃሴ በጻይ እንኳን ትንሽ ከተንቀሳቀስ ከዚህ ይሄ ፊቴ ላይ ተጎትቶ የሚመጣ ነገር አለ። ያብጣል እዚህ ባፌና ባፍንጨ ደም ይመጣል። እና ስለዚህ ዝም የቁጭ ብዬ ብቻ ነው ማለት ከ20 በላይ የሞቱ ጓደኞች አሉ። ያው ከቤት ያሉት 8 ተረፈ ልበል እንጂ ቁስለኛ ከ40 በላይ የሚሆን ማውቃቸው ደግሞ ቁስለኛ የተረፈዋል። ግን ሰርተው እንደበል ሁላቸው ሆኖ ነው ያለው። እንግዲህ ፈጣሪ ከዚህ ያትርፈኛል። ገንዘብ ካገኘው እጄ ታክሜ ጤናዬን መጠር እችላለሁ እንጂ ሌላ ምንም አማራጭ የለኝም። እንግዲህ ከውጭ መረጃ ምንጭ አሜሪካ በአፍጋኒስታን በነበራት የ20 አመታት ቆይታ በታሊባን ኃይል ላይ ያደረገችው ጦርነት በርካታ ውድመቶችንና ኪሳራዎችን ያደረሰ ነበር። የዓለማችን ረጅሙ በሆነው ጦርነት አፍጋኒስታንና አሜሪካ ከባድ ኪሳራ ደረሰባቸዋል። ተመስገን ሽፈራው። የመስከረም አንድ የሽብር ጥቃትን ተከትሎ አሜሪካ ሽብርና አሸባሪነትን ከመድረገጽ አጠፋለው ብላ የጀመረችው ጦርነት። የመስከረም አንድ ጥቃትን የፈጸመው የአልቃይዳ የሽብር ቡድንና መሪውን ሆሳማ ቢላደንን ታሊባን ይደግፋል በሚል ከ20 አመታት በፊት አሜሪካ አፍጋኒስታንን ወረረች። ያለማችን ረጅሙ በሆነው አሜሪካ አፍጋኒስታን ላይ በከፈተችው ጦርነት አያሌ ጥፋቶች በርካታ ውድመትና ኪሳራዎች ደርሰውበታል። ከ100 ሺህ በላይ የአሜሪካና የሌሎች አጋር ሀገራት ወታደሮች በተሳተፉበት ጦርነት 2448 በላይ የሚሆኑ የአሜሪካ ወታደሮች ህይወታቸውን አጥተውበታል። ከ3846 በላይ የሚሆኑ ባለሙያዎች፣ 66000 የሚደርሱ የአፍጋኒስታን ወታደሮችና ፖሊሶች፣ 1144 ቁጥር ያላቸው የሰሜን አትላንቲክ ጦር ቃል ኪዳን ኔቶ ወታደሮች ህይወታቸውን ገብረውበታል። ባለፉት 20 አመታት ከሁሉ በላይ በታሊባን አማጽያንና ሽብርተኞችን እናጠፋለን በሚለው የአሜሪካ መራሹ ጦርነት ከ47248 የሚሻገሩ ንጹሃን ተገድለውበታል። ከዚህ ቁጥር ውስጥ ደግሞ ሴቶችና ህጻናት ከፍተኛውን ቦታ ይዟሉ። ከዚህ ውጪ 444 የእርዳታ ሰራተኞች፣ 72 የሚሆኑ ጋዜጠኞችና የሚዲያ ባለሙያዎች በአፍጋኒስታን ያለው ቀውስ የበላቸው ናቸው። በአማጽያኑ በኩልም ከ51000 በላይ የሚሆኑ ታጣቂዎች ሞተውበታል። አሸባሪዎችን ይደግፋል ያለችውን ታሊባንን አስወግደዋለሁ ብላ አፍጋኒስታንን የወረረችው አሜሪካ በጦርነቱ ሂደት በርካታ ዜጎች እንዲሰደዱ፣ ያልተረጋጋ ኑሮ እንዲሰፍን፣ አዲሱ ትውልድም በጦርነት የታመሰ ተስፋና ርዕይ የሌለው እንዲሆን አድርጋለች በሚል ወቀሳ ይደርስባታል። ለአብነትም አሶሺየትድ ፕሬስ ይዞት በወጣው መረጃ በአፍጋኒስታን ካሉና እድሜያቸው ለትምህርት ከደረሱ ሴት ልጆች ውስጥ 37% ብቻ የሚሆኑት ናቸው ማንበብና መጻፍ የሚችሉት። ይህ ደግሞ በጦርነቱ ምክንያት ትውልዱ ምን ያክል የዋሊት እንደተጓዘ የሚያሳይ ነው። በአፍጋኒስታን ሽብርተኛውን ታሊባንን አስወግዳለሁ ብላ ጦር የሰበቀችው አሜሪካም ውጥኗን ሳታሳካ ጦሯን ከ20 ዓመታት ቆይታ በኋላ ከአፍጋኒስታን አስወጥታለች። ይህ ማለትም በጦርነቱ ሂደት የተገደሉ ንጹሃን፣ የሞቱ ወታደሮችና የተከፈለው መስዋዕትነት ሁሉ በዜሮ ብዜት ውጤቱን የሚያስቀምጥ፣ አፍጋኒስታንን መውረርም ከአፍጋኒስታን ለቆ መውጣትም የአሜሪካ ፍላጎትና ጥቅም እንጂ ለአፍጋናውያን ታስቦ የተደረገ እንዳልሆነ የሚያስረዳ ነው ሲሉ በርካቶች ይስማሙበታል። ይህ ማለትም የሀገራት ጣልቃ ገብነት ከጣልቃ ገቢዎቹ ፍላጎት የሚመነጭ እንጂ ለሀገራቱ ታስቦ የሚደረግ እንዳልሆነ የሚያሳይ ነው። ወደ ቢዝነስ መረጃዎች እንሻገራለን። የሚያቀርብልን ብርሃን እያየው ነው። እዚህ ስቱዲዮ የጠበቀን ነው። እንደምን አልክ ብርሃን? አለ ይመስገነው። እንደት ነህ ጌታቸው? እናመሰግናለን። ወደ መረጃ አለፍ። አመሰግናለሁ። በዚህ ወቅታዊ ችግር ከገንዘብ ከሰው ንክኪ ይርቀው ህይወቶን ያለ ስጋት የሚመሩበት አማራጭ ያስፈልጎታል። ብርሃን ባንክ ወጣውረድ በማስወገድ ባሉበት ሆነው እንዲስተናገዱ ኢባንኪንግ አገልግሎትን አቅርቦላችኋል። ገቢዎችሁን፣ ክፍያውን እንዲሁም ተዛማጅ ጉዳዮችን በኢባንኪንግ አገልግሎት